የኢትዮጵያ ብሔራዊ ባንክ በአዋጅ የተሰጠውን ተልዕኮ የዓለም ተለዋዋጭ ሁኔታና አገራዊ የኢኮኖሚ ማሻሻያን ግምት ውስጥ በማስገባት የሶስት ዓመታት የሪፎርም ስትራቴጂ ቀርጾ ወደ ሥራ ገብቷል። ይህ ከተያዘው በጀት ዓመት አንስቶ ወደ ትግበራ የገባው ሪፎርም አምስት ቁልፍ ዓላማዎች ያሉት መሆኑን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ለኢቢሲ ገልጸዋል። የተረጋጋ የገበያ ዋጋ፣ የውጭ ምንዛሪ፣ የፋይናንስ ስርዓትና ተደራሽነትን ማሳደግ ከዋና ዋና የሪፎርሙ ተግባራት የሚጠቀሱ መሆናቸውንም ነው የተናገሩት። የመጀመሪያው ትልቁ የብሔራዊ ባንክ ቁልፍ ዓላማ የተረጋጋ የዋጋ እና የውጭ ምንዛሬ ስርዓት እንዲኖር ማስቻል ትልቁ የመጀመሪያው ግባችን ነው። ይሄ የኢትዮጵያ ብሔራዊ ባንክ ስራ ብቻ አይደለም፣ ሁሉም ማዕከላዊ ባንኮች በዓለም አቀፍ ደረጃ ያሉ ሁሉም ማዕከላዊ ባንኮች የሚሰሩት ቁልፍ ግብ ነው። ሁለተኛው ቁልፍ ዓላማችን ደግሞ የተረጋጋ የፋይናንስ ስርዓት በኢትዮጵያ ውስጥ እንዲኖር ማስቻል ነው። ይህም ትልቅ ስራ ነው። የፋይናንስ ዘርፉ ጤናማ ሆኖ እንዲቀጥል እንፈልጋለን። ይህም ለእኛ ትልቅ ቁልፍ ዓላማችን ነው። በሶስተኛ ደረጃ ደግሞ በፋይናንስ ዘርፉ ውስጥ ተደራሽ እንዲሆን፣ አካታች እንዲሆን እና ደግሞ ጥልቀት እንዲኖረው እና ሞደርናይዝ እንዲያደርግ ወይም ደግሞ ዲጂታይዝ እንዲያደርግ የመስራት ስራ ነው። የብሔራዊ ባንክ የሰው አቅምን መገንባትና እንደ ተቋም ግልጽና አንጻራዊ ነጻነት እንዲኖረው ማስቻል ሌሎች ቁልፍ ተግባራት መሆናቸውንም ነው አቶ ማሞ ምህረቱ ያነሱት። የዋጋ ንረትን ለማረጋጋት የብድር አሰጣጥ እድገትን በተወሰነ መልኩ የመገደብና ሌሎች እርምጃዎች በብሔራዊ ባንክ በኩል መወሰዳቸውን የገለጹት አቶ ማሞ በዚህም ለውጦች እየታዩ መሆናቸውን አንስተዋል። ይህ ግን በቅንጅታዊ አሰራር ሊታገዝ ይገባዋል ብለዋል። አንደኛው ብሔራዊ ባንክ የወሰደው እርምጃ በአጠቃላይ በኢኮኖሚ ውስጥ ያለውን የብድር እድገት በ14% ገተነዋል። ስለዚህ የብድር አቅርቦት እንዲቀንስ አድርገናል። ይህም በዋነኛነት በኢትዮጵያ ውስጥ የተረጋጋ የዋጋን ሁኔታ እንዲኖር ለማስቻል ነው። ሁለተኛና መሰረታዊ የሚባለው እርምጃ ደግሞ ብሔራዊ ባንክ ለመንግስት ለገንዘብ ሚኒስቴር የሚሰጠውን ቀጥታ ብድር በ75% ቀንሰነዋል። በተግባር ጥብቅ የሆነ የገንዘብና የፊስካል ፖሊሲ እየተከተል ነው። ይሄ በመሆኑ በአሁኑ ሰዓት በተለያዩ ፕሮዳክቶች ላይ የዋጋ ንረቱ እየቀነሰ እንደሆነ ማየት እንችላለን። ምሳሌ ለመጥቀስ ለምሳሌ በበቆሎ፣ ብታይ፣ በሲሚንቶ፣ በብረት፣ በሸቀጥ እቃዎች ላይ የዋጋ ንረቱ እየቀነሰ ከዛም አልፎ ከባለፈው ዓመት እየቀነሰ የመጣበት ሂደት አይተናል። ይሄ ግብ ሊሳካ የሚችለው በብሔራዊ ባንክ ስራ ብቻ ሳይሆን ሌሎች የመንግስት ተቋማት ህዝቡን ጨምሮ በቅንጅት በጋራ በትብብር ስንሰራ ነው። ስለዚህ ይህን ችግር ለመቅረፍ በቁርጠኝነት እየሰራን ነው። የፋይናንስ ዘርፉን ጤናማነት በተመለከተ ባነሱት ሀሳብም በብዙ መለኪያዎች እድገት መኖሩንና ይህም የዘርፉን ጤናማነት ማሳያ መሆኑን ገልጸዋል። የኢትዮጵያ ባንክ ዘርፍን በምንመለከትበት ጊዜ በቅርንጫፍ ብዛት ብትወስድ፣ በተቀማጭ ገንዘብ ብንወስድ፣ በተከፈቱ አካውንቶች ብዛት፣ በብድር አሰጣጥ፣ በአጠቃላይ የፋይናንስ ዘርፉ ጤናማ ነው ብሎ መናገር ይቻላል ነው። በአጠቃላይ የባንክ ዘርፉ ጠቅላላ ሀብት በአሁኑ ጊዜ 3.16 ትሪሊየን የኢትዮጵያ ብር ደርሷል። ይሄ ከአምና ጋር ሲወዳደር በ16% አድጓል። ሁለተኛ ባንኮች እየሰበሰቡት ያለው ተቀማጭ ገንዘብም እንዲሁ አድጓል። በአጠቃላይ ተቀማጭ ገንዘባቸው ወደ 2.3 ትሪሊየን ብር ደርሷል። ከአምና ጋር ስናወዳደረው የ24% እድገት አሳይቷል። አንዳንድ ባንኮች የጥሬ ገንዘብ እጥረት ያጋጥማቸዋል፣ ይህ ከምን የመነጨ ነው ለሚለው ጥያቄም ምክንያቱንና ለመፍትሄው ተግባራዊ የተደረጉ አሰራሮችንም ጠቅሰዋል። በእኛ እይታ፣ በእኛ አሰስመንት ባንኮች አንዳንድ ባንኮች ሁሉም ባንኮች አይደሉም፣ አንዳንድ ባንኮች የሚያጋጥማቸው የሊኩዲቲ ችግር መነሻው ያላቸውን ጥሬ ገንዘብ ለምሳሌ በስነ ስርዓት ማነጅ አለማድረጋቸው ዋናው የችግሩ ምንጭ ነው። ይህን ለማስተካከል ከራሳቸው ከባንኮች ጋር ቅርብ የሆነ ግንኙነት መስርተን በብሔራዊ ባንክ እገዛ እነዚህን ችግሮች በሂደት እየቀረፍን ያለ ነው ማለት ነው። ስለዚህ ይሄ ከልክ በላይ የሚጋነን ጉዳይ አይደለም። በብሔራዊ ባንክና በባንኮቹ ምክክር መፍትሄ እየሰጠንበት እያስተካከል ነው የምንሄድ ስራ ነው። ይህም እንደሚስተካከል ባለሙሉ እምነት ነን። ይህን ስራም በጣም አጠናክረን እየሰራን ነው። በገበያ ውስጥ ያለውን ገንዘብ ወደ ፋይናንስ ስርዓት ለማምጣት የተለያዩ ስራዎች እየተሰሩ መሆኑን የገለጹት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ይህ ከዲጂታል የገንዘብ ዝውውር ማደግ ጋር የበለጠ እየተስተካከለ ይሄዳልም ብለዋል።